ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን። ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች። ዛሬ እንግዲህ እንጀራ ወደ አውሮፓና አሜሪካ የሚልኩ ድርጅቶች በተለይ ከሰሞኑ እየተሰሩ በሚወጡ ቪዲዮዎች በጣም ለጤና አስጊ የሆኑና ትክክል ያልሆኑ እንጀራዎች ይልካሉ የሚል ወንጀላ ተሰንዝሮባቸው እኛም አንድ ቪዲዮ እንደሰራን ይታወቃል። ከዛ ጋር በተያያዘ የቲና ፍሬሽ እንጀራ እንግዲህ የድርጅቱ ባለቤጋ ያገር ያደረግነው አጭር የስልክ ቆይታ አለ የሳቸውን ሐሳብ እንዲያጋሩን እንዱን ምክንያቱም ባሁን ባለው ሁኔታ ለጤና አስጊ የሆነ ነገር ከሆነ ወነት እንዴት ይወጣ ነው የሚለውን ነገር እሳቸውም ደግሞ ከሳቸውም በኩል ያለውን ወነታ እንዲያጋሩን አርገናል። ስልኩ ላይ ትንሽ የጥራት የድምጽ ጥራት ችግር አለ ቢሆንም ግን እንዲደመጥ አርገን ኤዲት አርገናል። እንግዲህ ያው በቃለ መለለሱ እንድታደምጡ እንጋብዛለን። Hello, ጤና ይስጥልን መልሼ ደወልኩኝ። ኢትዮኢንፎ ሚዲያ ነው ኦንላይን ሚዲያ ነው እኔ ባሁን ሰዓት አውሮፓ ላይ ያለሁትና በዚህ ጉዳይ ላይ ማለት ዜና ሰርቼ ነበር ባለፈው የቻናሎቻችን ላይም ፌስቡክ ላይም በተረፈ ከእናንተ ደግሞ ማግኘት ምን ይችላል ነገር ካለ እንደዚሁ የእናንተንም ሳይድ ማስደመጥ ስላለብን እና የአንደኛው ቪዲዮ ላይ የወጣው እንግዲህ የእናንተ ድርጅት ስም ነውና ከዛ ጋር በተያያዘ ማለት ይሄንን ቪዲዮ አይተዋል ወይ በመጀመሪያ ደረጃ ከዛ በመቀጠል ደግሞ ምን አይነት ነገሮች ልትለን ትችላለህ ስለዚህ ሴትዮዋ ስላቀረበችው አይ ቲንክ አሜሪካን ሀገር የምትኖር ሴት ነች ስላለችው ነገር ምን ልትለን ትችላለህ? የሚችለው ነገር ኦፍኮርስ አለኝ። ምንድነው ሲጀምር ትክክለኛ ነገር አይደለም ይሄ ካራክተር አሳሲኔሽን ብዬ ነው እኔ የምገምተው። ለምሳሌ ምንም ኤቪደንስ አይደለም እንጀራ በውሃ አበስብሰ በማውጣት ምንድነው ሳይንቲፊክ ፕሩፍ እዛ ጋ ምንድነው ፕሩፍ ማድረግ የፈለጉት? አንደኛ ሁለተኛ ደግሞ ጀኒውኒ ይሄ ነገር ኮንሰርን ካደረጋቸው አድራሻ እዛው ላይ አለ ከፍተኛን ማነጋገርና እናንተን የሚገው መጥቶ ይሄው እንዲሆን ያለው ይሄን በልቼ እንዲወጥኝ ማለት ይችላል። ግን ተመረጥ ከነሱ ምንድነው ቁልፍ ማድረግ የፈለጉት አልገባኝ። አንድ እሱ ነው። ሁለተኛ እኛም በተመለከተ እኛ በጣም ጥራት ባለው ሁኔታ ምንም አይነት ነገር የሌለው የምንሰራ ሰዎች ነን። እንግዲህ በላስቲክ ሰግን ይሄ ነገር ሲሰራ ቆይቶ ኦሎፌሰደን ዛሬ እንዲህ አይነት ነገር መምጣታቸው ያሳዝናል። ግን ያ ማለት ደግሞ ያበረታል እንጂ አያዳክም፣ የበለጠ እንዲጠነክር ያደርጋል። ግን ወደ ቢናይ ምን ያላቸው ይሄ ነው ኤቪደንሳችን ብለው መጥተው ቢያናግሩ ቀላል ነበረ። ኦኬ አሁን ዛባላው ደሚዲያ ወደ ፈለጉት ሄድ ይችላል። እሺ አሁን ማለት ሴትዮዋ እንግዲህ እንጀራውን አውጥታ ስታሳይ ምንም አይነት ጣዕሙም ይሁን አይሻግትም አይበላሽም የሚል ነገር ተተላለችና እናንተ የማቆያ ዘዴያችሁ ወይ ኤክስፓይሪ ዴት እንትን የምትሉበት ወደ አሜሪካም ስትልኩ አለው ማታም አለው? አዎ ከና ኤክስፓይር ዴት አለው። አዎ አሁን እንግዲህ እንጀራ ኮርስ ሊበላሽ ይችላል። እኛ እንግዲህ ማድረግ የምንችለው በአለን እንትን በተነካከ በጥራት መጥራት ብቻ ነው። በዛው ጥሊላ ምንም የምናረገው ነገር የለም። ኦኬ ያንንም ደግሞ ማድረግ ይችላል። ያ ኤቭሪ ፓኬጅ ኮንሲውታ በጤና ጥበቃ አዎ ኤርፖርት ቼክ እየተደረገ ነው። ዝም ብለን አናስወጣው። ትክክል። የሚሄድበትም ሀገር ቼክ ተደርጎ ነው እንጂ ዝም ብሎ አይሄድም። አሁን በቅርቡ የነበረውን ዜና አይተህ ከሆነ ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በሁለት ዙር ወደ 189 ተቋማት ላይ ባደረጉት ቁጥጥር በ63 ተቋማት ላይ የደረቁና የተቆራረጡ እንጀራዎችን አድርቀው ድጋሚ በመፍጨት እንትን የሚሉ እንዳሉ እንደሚጋግሩ እንዳሉና አንዳንድ ቦታም የእንጨት ፍቅፋቅ የሚጠቀሙ ብለው ያወጡት ነበር። እና ይሄንን ዜና ያው ማለት ለልክል ይችላል ኢቢኤስ ላይ ነበር ዜናውንም ያየሁት እና
እነሱ በርግጥ ያሉ ከ189ኙ 63ቱ ነው ያሉትና እናንተ በ አው ግን ለዛም ነው ማለት ትክክለኛው ነገር ከናንተ ሲሰማ ህዝቡም ቢሆን ማለት እየገዛ ምን ያህል ብዙ ሰው እንጀራ እንደሚጠቀም ታካላችሁ በተለይ ባሁኑ በቅርብ ጊዜ ካለው ነገር አንጻር መላ ከጀመረበት ጊዜ ጀምሮ አንተ ደግሞ እንዳልከኝ ወደ 6 7 አመት ላይ ስራ ላይ ነን ብለሃልና ሴትዮዋ ዶክተር አብይ ከገባ በኋላ ነው በብዛት መምጣት የጀመሩት ትላለችና እናንተ ለብዙ ጊዜ በረጅም አመት ኖር ያለ ዩሮፕም አሜሪካ እኔ ራሴ ተጠቃሚ ከነበሩ ሰዎች አንዱ አሜሪካ ሀገር እያለኝ እንጀራ መብላት የጀመርኩ ከዛሬ 15 አመት በፊት ነው እንጀራ ሲገባ የነበረው ሶ አብይ መዘ ኦፍኮርስ ወዝ ኖት ዘር አብይ ትናንት ነው የመጣ ምክንያቱም ችግር ዘን ገቨርንመንት ጋር የሚያያዝ ነገር አይደለም ኢትራኒንግ ሴኪዩር ቢዝነስ አብይ ግን ምንም እንዴ አሁን በጣም መጥፎ ቦታ ነው ያለው። እሺ ድጋሚ ስለደወልኩኝ ነው እና ማለት ያለብኝ አዲስ ነገር ያለ መልካም እኔም እሺ እሺ ማለት ያው የተስተካከለ ነገር ከናንተም ትክክለኛው ነገር ይሰማ በሚል ነው ማለትኛም ስንሰራ ደግሞ ያንን ድምጽ ለማሰማት ነው ስለፈቃደኛ ስለሆንክ በጣም ነው ማመሰግነው እግዚአብሔር ይስጥልኝ ያው ይሄን በተሳተፋ ሁለት የሚከፈት ነገር ነው ስለዚህ ይሄ ባይ ኦል ሚን እሺ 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 አመሰግናለሁ እግዚአብሔር ይስጥልኝ ይወጣ ባይ